ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የተለያዩ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበትና ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን እጅሽን የምታለሰልሽበት ቀላል ዘዴዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የእጅሽ ቆዳ የመድረቅና የመሰነጣጠቅ ስሜት ይሰማሻል? እንግዲያውስ ቀላልና አስተማማኝ መፍትሄዎችን ይዘንልሽ ቀርበናል። የእጅ ቆዳ ድርቀት እንዴት ይፈጠራል? የእጅ ቆዳ ድርቀት የሚፈጠረው በአብዛኛው የአየር ጸባይ ሲቀየር ነው። እንዲሁም የተወሰነ የጤና ችግር ካለና የቆዳ ማቃጠል ስሜት ካለቦ ይህ ችግር ይፈጠራል። እጆ መድረቅ ስሜት ሲሰማው አንዳንዴ ሙሉ የሰውነቱ ክፍልም ሃይድሬት ያደርጋል። ምክንያቱም ክረምት ቀዝቃዛ ስለሆነ ቆዳ ቶሎ እንዲደርቅ ምክንያት ይሆናል። ስለሆነም በቂ እርጥበትን እንዲያገኝ የቆዳ ማለስለሻ ክሬሞችን ይቀቡ። የሥራ ሁኔታ በየጊዜው እጆን የሚታጠቡ ከሆነ በዚህ የሥራ ፊልድ ያሉ እንደ ዶክተሮችና ነርሶች በዚህ የሥራ ዘርፍ ያሉ ሰዎች የእጃቸው ቆዳ ይደርቃል። እንዲሁም ቤት ውስጥ ሥራ መስራት የሚያዘወትሩ ሴቶች ለዚህ ችግር ተጋላጭነት ይጨምራል። ምክንያቱም ልብስ ሲያጥቡ፣ ዕቃ ሲያጥቡ፣ ቤት ሲወለውሉ የሚጠቀሙት ሳሙናና ከልክ ያለፈ ውሃ ውስጥ መቆየት የእጅን ቆዳ እንዲደርቅ ምክንያት ይሆናል። የቤት ውስጥ ዘዴዎቹን እንጠቁማችሁ። አንደኛ ቫዝሊን እና ከጥጥ የተሰራ ጓንት ማዘጋጀት። ከዚያም ቫዝሊንን በስሱ ቆዳውን መቀባት፣ ሙቀት እስኪፈጥር ድረስ እያሹ ማቆየት። ከዚያም ጓንት ማድረግና መተኛት። ይህን ድርጊት ሁልጊዜ የየዕለት ተግባሩ ሆነ ማታ ወደ አልጋው ሲያቀኑ ቢሆን ይመረጣል። ቫዝሊን ከበቂ በላይ እርጥበት በውስጡ ያለ ምርት ነው። ስለሆነም ድርቀትን አስወግዶ ለስላሳ ቆዳን ይለግሳል። ሁለተኛ የኮኮናት ዘይት። 2 የሻይ ማንኪያ የኮኮናት ዘይት እና ጓንት ማዘጋጀት። ያዘጋጁትን የኮኮናት ዘይት ሁለቱን እጆን እየቀቡ ማቆየት። ከዚያም ጓንቱን ማድረግ የተቀቡትን ዘይት ወደ ውስጠኛው ቆዳ ዘልቆ እንዲገባ ይረዳዋል። ማታ ሁል ጊዜ ወደ አልጋው ከመሄዶ በፊት ይህን ድርጊት ይከውኑት። የኮኮናት ዘይት የደረቀ ቆዳን አስወግዶ በመትኩ ለስላሳና ማራኪ ቆዳን ይለግሳል። እንዲሁም የቆዳ ድርቀትን እንዳይፈጠር ይዋጋል። ሶስተኛ አጃ። 1 የሻይ ማንኪያ የአጃ ዱቄትና ግማሽ የሻይ ማንኪያ የኮኮናት ዘይት ማዘጋጀት። ከዚያም ሁለቱንም ግብአቶች በጎድጓዳ ሳህን ውስጥ በመክተት መደባለቅና ሁለቱንም እጃችሁ ላይ በመቀባት ከ10 እስከ 15 ደቂቃ ቆይቶ መታጠብ። ይህን ድርጊት ሁልጊዜ ይጠቀሙት። ምክንያቱም ደግሞ አጃ የደረቀን ቆዳ የማለስለስ ስጦታ ስላለው ነው። አራተኛ የእንቁላል አስኳል። 1 የእንቁላል አስኳል ማዘጋጀትና